ሰው ሰራሽ አስተውሎት ወይም አርቲፊሻል ኢንቴልጀንስ አንዱ ዘርፍ የሆነው ጥልቅ ትምህርት ወይም ዲፕ ለርኒንግ ማሽኖችን በመረጃዎች ወይም ዴታ የማስተማር ዘዴ ነው ዲፕ ለርኒንግ ማሽኖችን ለመገንባት ለማሰልጠንና ወደ ተግባር ለማስገባት በስፋት ስራ ላይ ይውላል ይህም ማሽኖች ሰብአዊ ክንውኖችን ራሳቸውን ችለው እንዲሰሩና ውሳኔዎችን እንዲሰጡ ያስችላቸዋል ይህንን ለማከናወን የመረጃ ክምችት ወይም ዴታና እንደ ድምፅ ብርሃንና እንቅስቃሴ ያሉ ከባባይ ሁኔታዎችን የሚያውቁበት ሴንሰሮችን ይጠቀማሉ በሰው አእምሮ አምሳል የተሰራውና በጥልቅ የተማረ ማሽን በሰው ልጅ ተፈጥሯዊ ችሎታ የማይከናወን ብዙ መረጃን በፍጥነት በማብላላት የመተግበር አቅም አለው ለዚህም የሰው ሰራሽ የነርቭ አውታረ መረቦችን ወይም አርቲፊሻል ኒውራን ኔትወርክን ይጠቀማል እንደ ፌስቡክ አማዞን እና አፕል የመሳሰሉ ጉዙፍ የቴክኖሎጂ ድርጅቶች አገልግሎታቸውን የሚያቀርቡት በጥልቅ በሰለጠኑ ማሽኖችና ቻትቦቶች ታግዘው ነው ከዚህም ባሻገር በጥልቅ የተማሩ ማሽኖች በግብርና በቱሪዝም በባንክ በንግድና በሌሎች ዘርፎችም ወደፊት ምን እንደሚጠበቅ ትንበያን ይሰጣሉ ስለ ጥልቅ ትምህርት ወይም ዲፕ ምንነትና አሰራር የዘርፉ ባለሙያ ይናገራሉ አመሰግናለሁ ኔም በድጋሚ ስለጋበዛችሁኝ እጅግ በጣም ነው ስሜ የታየው ሰለሞን ይባላለሁ ስታክ የምሰራው እንደዚህ ዴታ ሳይንስ ሪሌትድ በሆኑ ነገሮች ላይ እሳተፋለሁ እና በግልም የታ ሳይንስ ስልጠናዎችን እሰጣለሁ አመሰግናለሁ አርቲፊሻል ኢንቴሊጀንት የሆኑ ወይም የሰው ሰራሽ አስተውሎት ባህር ያላቸውን ማሽኖች ወይም ደግሞ የተለያዩ አፕሊኬሽኖችን ዴቨሎፕ ለማድረግ እንግዲህ ብሮድ የሆነውን ሳይንስ ስናይ ነበረ ማሽን ለርኒንግ አለ ከዛ ውስጥ እንግዲህ ማሽን ለርኒንግ የተለያዩ አልጎሪዝሞችን አግኝ ተጠቅመን የተለያዩ ኢንቴሊጀንስ ያላቸውን ወይም ደግሞ የአስተውሎት ከፐብሊቲ ያላቸውን ፕሮዳክቶች ፕሮዲስ እንደምናደረግ ስናይ ነበረ ና እንግዲህ ዲፕ ለርኒንግ አሁን ከዛው ተስቦ የሚመጣ ነው አንዱ ሰብ ብራንች ነው እንግዲህ ማሽኖችን በተለያየ መንገድ እናስተምራለን ምናልባት የማሽን ለርኒንግ ላይ ስናወራ አጅስታይተን ነበር ና ልክ እንደዛ ሁሉ ማሽን ለርኒንግ ላይ ስናይ እንደነበረው ዲፕ ለርኒንግ ማለት አንዱ ቴክኒክ ነው ምን የምናደርግ ማሽኖችን የምናስተምርበት ከማሽን ለርኒንግ በምን ይለየዋል ካልን እንዴት እናስተምራለን የሚለው ነገር ነው በዋናነት ገዥ የሚሆነው ሀሳብ ነው ዲፕ ለርኒንግ ስንል እንግዲህ አንዱ የአርቲፊሻል ኢንቴሊጀንስ ሞር ስፔሲፊካ ደግሞ የማሽን ለርኒንግ ሰብብራንች ሆኖ ወይም ደግሞ ንዑስ ክፍል ሆኖ አሁንም አጌን ማሽኖችን የምናስተምርበት መንገድ ነው እንግዲህ ከማሽን ለርኒንግ ስር ካየናቸው አልጎሪዝሞች ይሄኛው በምን ይለያል የሚለውን ካየን የሚያስተምርበት መንገድ ነው በዋናነት የዲፕ ለርኒንግ ለሰው እንግዲህ ለአስተውሎቱ ቀረብ ያለ እንግዲ ማሽኖችን በአርቲፊሻል ኢንቴሊጀንስ መልኩ የሰው ሰራሽ አስተውሎት ባህሪ እንዲኖራቸው እናደርጋለን ስንል ለዚህ አይነት አስተውሎት ቀረብ ያለ አርኪቴክቸር ይዞ እየመጣ አንድ ዲስፕሊን ነው እና ዲፕ ለርኒንግ ምንድን ነው ወይም ደግሞ ይሄ ጥልቀት እንግዲ መማር የሚለው ነገር ምንድ ነው የሚለው አንዱ የማሽን ለርኒንግ በብሮድ ደግሞ የአርፊሻል ኢንቴሊጀንስ ብራንች ሆኖ ማሽኖችን የማስተዋል ካፓብሊቲ እንዲኖራቸው የምናረግበት ቴክኒክ ነው አሁን እንዴት ይለያሉ እንግዲህ ካልን እንዴት ነው የሚሰራው የሚለው ቅድም እንዳልኩት ለአስተውሎት ቀረብ ያለ ቴክኒክ ነው ይሄኛው ከማሽን ለርኒንግ አልጎሪዝሞችን ከመጠቀም ይልቅ ይሄኛውን አልጎሪዝም መጠቀም ቀረብ ያለ ነው ምን አስተውሎትን ለመላበስ ማለት ነው እና ይሄ እንግዲህ እንዴት ነው የሚሰራው ስንል ሰው እንዴት ነው የሚያስበው ወደሚለው ክስ ለምን ከዛ ነው አብዛኛው ነገር ድራይቭ የተደረገ በመሰረታዊነት ሰው እንዴት ነው የሚያስተውለው ወይም ደግሞ አንድ ነገር አይቶ ለዛ ነገር ሚኒንግ ወይም ደግሞ ለዛ ነገር ምላሽ የሚሰጠው እንዴት ነው የሚለውን ነገር አይ የተወሰነ ብናነሳ የዚኛውን ሙሉ ምናልባት ትንታኔውን እናገኛለን ለምሳሌ አንድ ነገር እኔ ከዚህ በፊት አይቼ ማላቀውም ወይም አይቼ ማቀውን ነገር ሊሆን ይችላል እና መጀመሪያ ሳየው ምንድን ነው ስለዛ ኦብጀክት መረጃ ነው የሚኖረኝ መረጃን ነው ወስድለም በማየት ወይም በማሽተትም ወይም በመንካትም መረጃ ሊወስድ ከዛ ያን መረጃ ከወሰድኩ በኋላ እንግዲህ ውስጥ መረጃ ነው ፕሮሰስ የሚደረገው ፕሮሰስ ከተደረገ በኋላ ደግሞ ጀስት ፋይናሊ ለዛ ነገር ምን ላይ ይሰጣል ነገር ነክቼ ከሆነ ከዛ ከሚያቃጥል ነገር ላይ እጄን ወይም ነው ግብረ ነው መረጃውን ተቀብያለሁ ሶ በመንካትም ሊሆን ፕሮሰስ ሆኗል ፋይናሊ ለዛ ይህንን እንግዲህ አሁን ያነሳነውን ሀሳብ ነው ቀጥታ ማሽኖች ላይ እንዲተገበር አድርጎ ዲፕ ለርኒንግ የመጣው በዋናነት የዲፕ ለርኒንግ አርኪቴክቸር ሶስት መሰረታዊ የሆኑ ኮምፖኔንቶች አሉት የመጀመሪያው ዳታ የሚቀበልበት ኮምፖኔንት ነው ይሄ የመጀመሪያው ላየር ኢንፑት ላየር የምንለው ሶ ምንድነ ምናደርገ ላየር ላይ ዳታን ተቀብሎ እንግዲህ ስ እንደ ግባት ዳታን ወይም ደግሞ ፊድባክን ለመውሰድ የሚገለገልበት ነው ልክ እኛ አይምሮአችን እንዳታን በተለያየ ሜካኒዝም ከወሰድን በኋላ አይምሮአችን ፕሮሰስ እንደሚያደርገው ሁሉ የዲፕ ለርኒንግ አርኪቴክቸር መሀል ላይ ሁለተኛው ፓርት ላይ የምናገኘው ዲፕ ለርኒንግ እንግዲህ የምንለው ምንድ ነው ያ የተቀበለውን ዳታ ፕሮሰስ የሚያረግበት ላይር ነው የሚያደርግበት ይሄን ነው ይካንኮል ይሄ የሚባለው ምንድ ነው ሂድን ላይር እንግዲህ ሁለተኛ የመጀመሪያው ኢንፑት ላይር አለ ዳታን የሚቀበልበት ያ የተቀበለውን ዳታ ደግሞ ፕሮሰስ የሚደረግበት ላይር አለ ያንን ላይር ሂድን ላይር ይባላል ሰው ፕሮሰስ ካደረገ በኋላ ደግሞ የመጨረሻ ውሳኔውን የሚወስንበት ያ ላየር ደግሞ ምንድን ነው የሚባለው አውትፑት ላየር ነው የሚባለው አውትፑት ስለዚህ ሰው እንዴት ይማራል ለአንድ ነገር አይቶ እንዴት ነው ተምሮ ለዛ ነገር ግብረ መልስ የሚሰጠው የሚለውን ለሰው የተሰጠውን በናራል የተሰጠውን ነገር ነው ማሽኖች እንዲላበሱት የሚያደርገው ሶ ማሽን ለርኒንግም ማሽኖች ማስተማር ነው ዲፕ ለርኒንግም በጥልቀት ማሽኖችን ማስተማር ነው እንዴት ነው የምናስተምረው ቅድም የሰጠዋቸውን ሶስት ቤዚክ የሆኑ ስትራክቸሮችን ይዞ ነው የሚሰራው ኢንፑት ላየር አለው ሂድን ላየር አለው አውትፑት ላየር አለው በጥልቀት ን ዲፕ ለርኒንግ የተባለው ምንድን ነው እዚህ ጋር አሁን የምንጠቀምባቸው መሀል ላይ ያሉት ሂድ ላየርስ የምንላቸው ሂድን ላየሮቹን እየጨመርን በሄድን ቁጥር ማሽኖቹም የመማር አቅማቸው ጥልቅ እየሆነ ይሄዳል ለዛም ነው ስሙ እንግዲህ በጥልቀት መማር ወይም ደግሞ ዲፕ ለርኒንግ ለርኒንግ የሚካሄደው የትኛው ነው ሂድ ላየር ሂድን ላየሩ ላይ እየጨመርን በሄድን ቁጥር የመማር ካፓብሊቲ እየጨመረ ይሄዳል ለዚህም ነው ከማሽን ለርኒንግ ላይ ከምንጠቀማቸው አልጎሪዝሞች ይልቅ ይሄኛው አልጎሪዝም ለሰው ሰራሽ አስተውሎት ወይም ደግሞ ወደ ሰው የቀረበ የማስተዋል ካፓቢሊቲ ማሽኖች እንዲኖራቸው የሚያስችለው እና ዲፕ ለርኒንግም ማሽን ለርኒንግን የምናስተምርበት አንዱ ሜካኒዝም ነው ልክ በዛ ኢንፑት ላየር ላይ ዳታውን ይቀበላል ሂድን ላየር ላይ ፕሮሰስ ያደረጋ እንግዲህ ፕሮሰስ ያደረጋ ስንል ምንድነው ነው የተለያየ ማቴማቲካ የሆኑ ኮምፒቴሽኖች ናቸው የሚካሄዱት ከዛ ዳታ ላይ ፓተርንን ፌች ለማድረግ ማለት ነው ሰው በመጨረሻ ያ የተማረውን ነገር እንግዲህ ለምሳሌ ኢሜጅ ክላሲፊኬሽን ከሆነ ፋይናል ላየሩ ላይ አውትፑቱ ላየሩ ላይ የተማረውን መሰረት አድርጎ ይሄ ኢሜጅ እንደዚህ ነው ይሄኛው ምስል እንደዚህ ነው እነዛ ነው ብሎ የውሳኔውን አክቲቪቲ ይሰራል እንግዲህ በአጠቃላይ ይህንን ይመስላል ዲፕ ለርኒንግ ማለት እንግዲህ እንደ ቅድም እንዳየ ነው አሁን ማሽን ለርኒንግ ማሽኖችን ማስተማር ነው ዲፕ እንዴት እንደሚሰራ ጀስት ቅድም አይተናል ማሽን ለርኒንግ ላይ የምናስተምርበት ሜካኒዝም ና ወይም ደግሞ ዲፕ የዲፕ ለርኒንግ አርኪቴክቸሮችን ተጠቅመን በምናስተምርበት ሰዓት እንግዲህ ማሽኖቹ የመማር ካፓቢሊቲያቸው ነው ጀስት የሚለያየው ወይም ደግሞ ሶልቭ የሚያደርጉት ፕሮብሌም ማሽን ለርኒንግ ላይ ያሉት አብዛኛው እነዚህ እንግዲህ ክላሲካል የምንላቸው የማሽን ለርኒንግ አልጎሪዝሞች ናቸው ያሉት ዲፕ ለርኒንግ ላይ እንግዲህ አሁን አድቫንስድ የሆነ ሞር ኮምፕሌክስ የሆኑ ታስኮችንም ሶልቭ ለማድረግ ከማሽን ለርኒንግ ላይ ካየናቸው አልጎሪዝሞች ይሄኛው የተሻለ ነው ይሄ ለሰው አስተውሎት ቀረብ ያለውም አልጎሪዝም ዲፕ ለርኒንግ ነው እና እንግዲህ ትራንዚሽን አድርጎ ነው ይመጠ ማለት መጀመሪያ ማሽኖችን እንዴት እናስተምር ከሚለው ነበር ጀስት የተነሳው ያው የተለያዩ አልጎሪዝሞችን ተጠቅመን ማሽኖችን ለማስተማር ሞክርን ሶ ማሽን ለርኒንግ ጋር ሲደርስ ግን ያልተፈታ ችግር እንግዲህ በሪሰርች በጥናት በተለያዩ ዴቨሎፕ የሚደረጉ የተለያዩ የሪሰርች ግኝቶች አሉ እና ዲፕ ለርኒንግም ማሽን ለርኒንግም በአላማ ደረጃ አንድ ናቸው ምንድን ነው ማሽኖች ከፐብሊቲ የማሰብ ወይም የማስተዋል ከፐብሊቲ እንዲኖራቸው ማስቻል ነው ነገር ግን ይሄኛው ሞሮፍ እንግዲህ አሁን ትራዲሽናል የምንለው ወይም ክላሲካል የምንለው አፕሮች አልጎሪዝሞችን ነው የምንጠቀመው ማሽን ለርኒንግ ላይ ዲፕ ለርኒንግ ላይ ግን ሞር ኦፍ አድቫንስድ የሆኑ አልጎሪዝሞች ተጠቅሞ ስ አድቫንስድ የሆነ ሰ ሁለቱም ማሽንን ማስተማር ነው በቃ የሚለዩት ጀስት ምንድን ነው ዋይ ፕሪፈር የምናደርገው ዲፕ ለርኒንግን ፕሪፈር የምናደርገው ሞር ኦፍ ማሽኖችን ለማስተማር ስቴት ኦፍ አርት የሆነ አልጎሪዝምን ነው ኢምፕሊመንት የሚያደርገው አሁን አሁን ላይ የምታያቸው አብዛኞቹ የአርቲፊሻል ኢንቴሊጀንስ ፕሮዳክቶች መሰረታቸው ወይም ቤዝ የሆነው አርኪቴክቸራቸው እንግዲህ ዲፕ ለርኒንግ ነው ስለዚህ ማሽን ዲፕለርኒንግ ለምን አስፈለገ ማሽን ለርኒንግ ላይ ማሽን ለርኒንግ አልጎሪዝሞችን ተጠቅመን ማሽኖችን በምናስተመር ሰዓት የሚያስቸግር የነበሩትን ፕሮብሌሞች ወይም የነበሩትን ተግዳሮቶች ለመፍታት ነው ዲፕ አፕሮች የመጣውና እና አብዛኛው የሚሰሩት የኤአይ ፕሮዳክቶች መሰረታቸው ዲፕ ለርኒንግን ቤዝ አድርገው የተሰሩ ያስፈለገን እንግዲህ ለዚህ ነው ከማሽን ለርኒንግ ወደዚህ ሽፕት የተደረገው ፈርስት ላይ ኢንፑት ላይ ብለናል ከዛ ሚድል ላይ ጀስት ሂድል ላይ ራለን አውትፑቱን ፕሬዲክት ለማድረግ ጀስት አውትፑት ላየር አለም አሁን ይሄኛው በጣም ሲምፕል የሆነው የዲፕ ለርኒንግ አርክቴክቸር ነው እንግዲህ ስ ምንድን ነው የምንለው ነው ጀስት የሚባለው ይሄ አንድ አስዩም ለምሳሌ አንድ ሂድል ላየር አንድ ኢንፑት ላየር አንድ ሂድል ላየር ያለው አንድ አውትፑት ላየር ያለው አርክቴክቸር እንግዲ ሲንግል ፐርሰፕትሮን ወይ ሲንግል ላየር የሆነ ማለት ነው እና የዲፕ ለርኒንግ አይነቶች አሁን ከዚህ ነው ጀስት እየተመዘዙ የሚመጡት ለምሳሌ አሁን የመጀመሪያው ምን አይነት ፕሮብሌሞች ወይ ምን አይነት ችግሮችን ሶልቭ ለማድረግ ነው የሚያገለግለው ብለን ጀስት ብናይ አክቹዋሊ የሆኑ ዳታ ይኖረናል ያንን ስታቲክ የሆነ ዳታ ወስደን ትሬን አድርገ ነው ሞዴሉን ከዛ በኋላ በዛ ሞዴል ተጠቅመን የሆኑ ስራዎችን መስራት ነው የሚሆነው አንዳንዴ ግን እሱም ደግሞ ራሱ ሆኖ የዲፕ ለርኒንግ አንድ ቤዝ የሆነ አርክቴክቸር ሆኖ ግን እሱም የራሱ የሆነ ሊሚቴሽን አለበት ለምሳሌ ሁለተኛው አይነት የመጣው የዲፕ ለርኒንግ አልጎሪዝም አይነት ምንድን ነው አርኔ የሚባል ነው ይሄ ሪክረንት ኒውራል ኔትወርክ የሚል ነው እንግዲህ ሁለተኛ የመጀመሪያ ፎር ፎርዋርድ ኒውራል ኔትወርክ ነው ቅድም የሰጠው ሲምፕል የሆነ ኤግዛምፕል አንድ ኢንፑት አለው ሂድን ላይ አለው ከዛ ኦትፑት ላይ አለው ሲንግል ፐርሰፕትሮ ነው ምንለው ሁለተኛው ግን ለምሳሌ ይ የሆኑ ዴታዎችን ደግሞ ፕሮሰስ ለማድረግ እንግዲህ አሁን ሲኩንል ዴታ ስል ምንድን ነው ለምሳሌ ተንቀሳቀሽ ኢሜጆች ይኖራሉ ተንቀሳቀሽ ምስልን ትሬን አድርጎ የእነዛን ነገር እንዲረዳ ማድረግ ብፈልግ የመጀመሪያ ወይም ኤፍኤፍኤን የምንለው ይሄ ፎርዋርድ ኒውራል ኔትወርክ የምንለው እሱ ሊሚቴሽን አለበት ስታቲክ ለሆኑ ዳታዎች በደንብ ይሰራል ግን እነዚህ ሲኮንሻል ለሆኑ ዳታዎች ያንን ፓተርን ፌች የማድረግ ይቸገራል ወደ ሁለተኛው ታይፕ ኦፍ ዲፕለርኒንግ ወይም ደግሞ የአልጎሪዝሞች አይነት ነው የተመጣ ሁለተኛው የምንለው ኒውራል ኔትወርክ የምንለው አልጎሪዝም ነው እንግዲህ እሱ አሁን ሞሮፍ ሲኮንሻል ዴታዎች ሲኬንሻል ዴታዎች ላይ የሚሰራ ነው ሲኬንሻል ዴታ ማለት ለምሳሌ የአየር ጸባይ ዳታ ነጀስት ብንወስድ አሁን ላይ ያላለ ከዚህ ከሁለት ከሶስት ደቂቃ በኋላ ከአንድ ሰዓት በኋላ እንዲ እያለ በሰዓት ማተር ያደረገ ዳታ አለን እንደዚ አይነት ዴታ ወይም ደግሞ ወደ ኢሜጅ ዴታ ብናመጣው ቪዲዮን ብና የተለያዩ ምስሎች ውህድ ነው አይደለም ቪዲዮ እንደዚ አይነት ዳታ ለመረዳት ይቸገራል የመጀመሪያ ሲምፕል የሆነው የ ለርኒንግ አርክቴክቸር ማለት ነው ከዛ ወደዛ ነው የተመጣ ሴኬንሻል የሆኑ ዳታዎችን ፕሮሰስ ለማድረግ ደግሞ ሪክረንት ኒውራል ኔትወርክ የምንለው አፕሮች መጣ ማለት ሶ ልክ ሁለተኛው አልጎ አሁን ታይፕ እንችላለን ዲፍረንት ፍሌቨር ኦፍ የተለያዩ ፍሌቨር አልጎሪዝሞች ናቸው ሶ አዚጋም ኒውራል ኔትወርክ ላይ በዋናነት ያለው ችግር ምንድነው ለምሳሌ ሴንቴንስ እየበዛ ወይም ደግሞ የሲኩዌንሱ እየበዛ በሄደ ቁጥር ይሄ ሚሞሪ ሪቴን ለማድረግ አጌን የመቸገር ዋናው ትልቅ ፕሮብሌም ነበር እና ልክ እሱን ሶልቭ ለማድረግ ደግሞ የእሱ ፍሌቨር አጌን የሆነ የተለያዩ ባይዳይሬክሽናል ኒውራል ኔትወርኮች መጡ ሎንግ ሾርት ተርም ሚሞሪ የሚባሉ እንደዚህ እንደዚህ የዲፕ ለርኒንግ አልጎሪዝሞች እንግዲህ ክሬት እየሆኑ ነው የመጡት የመጀመሪያው ሲምፕል የሆነው ፊድ ፎርዋርድ ኒውራል ኔትወርክ የምንለው ከዛ ሪከረንት ኒውራል ኔትወርክ መጣ የሱ ደግሞ የተለያየ ፍሌቨሮች አሉት ሎንግ ሾርት ሚሞሪ የምንለው ነው አለ ዳይሬክሽናል ሎንግ ሾርት ሚሞሪ ዲኮደር እንደዚህ የምንላቸው የተለያየ አይነት አልጎሪዝሞች አሉ አሁን እነዚህ አብዛኞቹ ዳ ቴክስት የሆኑ መረጃ ላይ ነው መሰረት የሚያደርጉት ማሽኖችን ለማስተማር ቴክስት ዴታ ቴክስት ዴታ ስንል ኦርጋናይዝድ የሆነ ይሄ ለምሳሌ በቴብል መልክ የሚቀመጥ ዳታም ሊሆን ይችላል ወይ አንስትራክቸር የሆነ ዳታም ሊሆን ይችላል ከዛ ደግሞ ሞር ያለን ዳታ ደግሞ ቴክስት ዴታ ብቻ አይደለም ኢሜጆችንስ እንዴት አድርገን ፕሮሰስ ና ለምሳሌ ቻት ሞዴል ላይ ኢሜጅንም ሪኮግናይዝ ማድረግ ጀምረዋል ስለዚህ በኢሜጅም ትሬን መደረግ መቻል አለበ እንደዛ አይነት ፕሮብሌሞች እንደዛ አይነት ችግሮችን ደግሞ ሶልቭ ለማድረግ ምን ተፈልገ ኮንቨሽናል ኒውራል ኔትወርክ ወይም ደግሞ ሲኤንኤን አሁን እሱም አንድ የዲፕ ለርኒንግ አንድ ታይፕ ኦፍ አልጎሪዝም ነው ነገር ግን ሞር ፎከስ የሚደረገው ለምንድን ነው ኢሜጅን ፕሮሰስ ለማድረግ ነው ኢሜጅን ፕሮሰስ ለማድረግ ነው እና ሞሮፍ እንዲህ እያለ መጥቶ አሁን ላይ ለአብዛኛው ኤ አፕሊኬሽን እግ አብዛኞቻችን የምናውቀው የጂፒቲ ሞዴልን ጨምሮ ትሬን የተደረገበት ደግሞ መሰረታዊ የሆነ ትራንስፎርመር የሚባል አርኪቴክቸር አለ አሁን ላይ እንግዲህ ከመጀመሪያው ሲንግል ከሆነችው ሲንግል ፐርሰፕትሮን እያለ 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 መጥቶ አሁን አድቫንስ አድርጎ ትራንስፎርመር የሚባል አርኪቴክቸር ላይ ደርሷል ይሄ እንግዲህ በጣም ብዙ ዳታን ወስዶ ጀስት ትሬን አድርጎ እንግዲህ ለምሳሌ አንድ አረፍተ ነገር አንድ ሰው ተጠይቆ ይሄ አረፍተ ነገር ከአረፍተ ነገሩ ኮንቴክስት አንጻር ይሄ ወርድ ምን ማለት ነው የሚለውን አሁን ሰው ቢጠይቅ በጣም ቀላል ነው የሚሆነው የሆነ አረፍተ ነገር አንበ ከዛ ውስጥ የሆነ ወርድ ከዚህ ነገር አንጻር ይሄ ወርድ ምንድን ነው ቢባል ለሰው ለመገመት አይቸገርም ትልቁ ፕሮብሌም የሆነው ማሽኖችን እሱን እንዴት አድርገን እናስተምር እሱን የሚመልስ ነው ይሄ አቴንሽን ኢዝ ኦል አባውት የሚል አንድ ትልቅ ፔፐር ነበር ፐብሊሽ የተደረገው እሱን መሰረት አድርጎ እየተሰራ ነው ይሄ እንግዲ ትራንስፎርመር አርኪቴክቸር የምንለው እና ቢካዝ ኦፍ ዚስ አርኪቴክቸር አሁን ላይ በጣም ትልልቅ የሚባሉ እንግዲህ እና የቻት ጂፒቲ ሞዴልንም ጨምሮ መሰረታቸው በዋናነት መሰረታቸው ይሄ አርክቴክቸር ነው የሚሆነው ና ትራንስፎርመር ላይ ቤዝድ ሆነ ትራንስፎርመር አርክቴክቸር ላይ ቤዝድ ሆነው ነው እንግዲህ ኢቨን አሁን ይህንን ቪዲዮ እየሰራን እያለ በዚህ ዲስካሽናችን እኳን በጣም ከሁለት ቀን ከሶስት ቀን በፊት አንድ ደግሞ ሞር ኮምፕሌክስ የሆኑ ፓተርኖችን ሊረዳ የሚችል ቻትጂፒቲ አጌን ኦፕን ኤአይ ሪሊዝ ያደረገው ኮድ ዴሮዋን ኦዋን የሚል ሞዴል በቅርቡ ሪሊዝ አድርጓል ይሄም ከጂፒቲ ሞዴል ሞሮፍ በምድን ነው የሚለየው አብዛኛው ይሄ በጣም ኮምፕሌክስ ነው ለሰው ልጅ ብለን የምናስባቸውን አይነት ካፓብሊቲዎችን ፕሮሰስ እንዲያደረግ ማለት ነው እና ሶ ታይፖቹን ወይም ደግሞ አይነቶቹን ስናይ እንግዲህ አልጎሪዝሞች ናቸው አንዱ አልጎሪዝም ላይ ሶልቭ የሚያደረገው ነገር አለ የማያደረገው ነገር አለ ሁለተኛው ሲመጣ ደግሞ እዚ የነበረውን ያነበረውን ችግር ለመፍታት እያለ አሁን ላይ ግን በመሰረታዊነት ትራንስፎርመር የሚባለው አርኪቴክቸር ለዲፕ ለርኒንግ እጅግ በጣም መሰረት ነው እጅግ በጣም መሰረት ነው እና እንግዲህ ታይፖቹ ይህንን ነው ጀስት አልጎሪዝሞቹ ናቸው የ የዲፕ ለርኒንግ አይነቶች የተባሉት አልጎሪዝሞቹ ናቸው ሲምፕል ከሚባለው እስከ ኮምፕሌክስ የሚባለው አሁን እስካለው ትራንስፎርም አርክቴክቸር ድረስ የሚሄደው ይህንን ይመስላል ዲፕ ለርኒንግንም ይሁን ማሽን ለርኒንግ አላማቸው አንድ ነው ብለናል ማሽኖችን ማስተማር ነው በዋናነት ግን እንዴት ነው የምናስተምርበት የሚለው ነው በዋናነት መሰረታዊ ልዩነታቸው ምንድን ነው ለምሳሌ በማሽን ለርኒንግ እንግዲህ ኢቨን እንትናቸው ይሄ ቬን ዲያግራማቸውን ስናይ በትልቁ እንግዲህ አርቲፊሻል ኢንቴሊጀንስ አለን ከዛ ማሽን ለርኒንግ የአርቴፊሻል ኢንቴሊጀንስ አንዱ ሰብ ብራንች ነው ብለናል ዲፕ ለርኒንግን ደግሞ የምናገኘው ማሽን ለርኒንግ ስር እንደ አንድ ሰብ ኮምፖኔንት ነው እዛ ውስጥ ሆኖ ቅድም ያልከሆነ አርኪቴክቸር ነው እንግዲህ የሚጠቀመው አርቲፊሻል ኒውራል ኔትወርክ የሚባለውን አርኪቴክቸር ተጠቅሞ ነው ኢንቴሊጀንስን ቢውልድ ለማድረግ የሚያገለግለው ወይም ደግሞ የሚጠቀምበት የሚጠቀመው አርኪቴክቸር ይለየዋል አንደኛ ለምሳሌ ማሽን ለርኒንግ ላይ ብናያቸው ክላሲካል የሚባሉ አልጎሪዝሞች አሉ ለምሳሌ ሰፖርት ቬክተር ማሽን ዲሲሽን ትሪ የምንላቸው እዚ ለተለያዩ ለተለያየ ፐርፖዝ የምንጠቀማቸው በጣም የተለያዩ አይነት አልጎሪዝሞች አሉ እነዚህን አልጎሪዝም ግን ስንጠቀም ትክክለኝነት ማሽኖችን ወደ ማሰብ አንዳንዶቹ የተሻለ ፐርፎርምም ያደርጋሉ ይህንን ስለሆን ማሽን ለርኒንግ ላይ ያሉት አልጎሪዝሞች በሙሉ ኮምፕሊትሊ ዲፕ ለርኒንግ ላይ ያለው አልጎሪዝም ኦቨርቴክ ያደረጋቸዋል ማለት አይደለም ማሽን ለርኒንግ ላይ ያሉትም ክላሲካል አልጎሪዝም ለምናደርጋቸው ፕሮብሌም የተሻለ ውጤት የሚያመጡበት አለ ኮምፔር ሲደረጉ ከዲፕ ለርኒንግ አልጎሪዝሞች ማለት ነው ነገር ግን ዲፕ ለርኒንግ ላይ ያሉት ቅድም እንዳልኩ የሰው ሰራሽ አስተውሎት ለማሽኖች ለማላበስ ነው የፈለግ ነው ስለዚህ ሰው እንዴት ያስባል የሚለው ነገር ተጠንቶ ያንን አርኪቴክቸር ይዞ የመጣ ነው ዲፕ ለርኒንግ ማለት ነው ቅድም እንዳልኩ እነዚህን ሶስት ሜጀር የሆኑ ኮምፖኔንቶችን ይዞ መጥቶ ያንን ነው ሞሮፍ አሁን በማሽን ለርኒንግ ከተሰሩ ተሰሩ የማሽን ለርኒንግ አልጎሪዝሞች ተጠቅመው የተሰሩ አፖችና ዲፕ ለርኒንግ አርኪቴክቸርን ተጠቅመው የተሰሩ አልጎሪዝሞች ከአስተውሎስ ከፐብሊታቸው አንጻር የትኛው ይሻላል ቢባል ዲፕ ለርኒንግ ግን አዳብተ ያደርጉት ይሻላል ለምን ወደ ሰው ልጅ ይሄ የማስተዋል ቀረብ ብሎም የተሰራው አልጎሪዝም ዲፕ ቅድም ነ ቀጥታ ነው የሰው አይምሮ እንዴት ነው የሚሰራው የሚለው ተጠንቶ እሱን ነው በዛው አርኪቴክቸር መሰረት ማሽኖች እንዲማሩ የተደረገው ስለዚህ ሁለቱ የሚያለያያቸው የአድየአድቫንስ ይሄኛው ሞሮፍ አድቫንስድ የሆነና አሁን ላይ ስፔሻ የምናቸው እነዚህ ላርጅ ላንግጅ ሞዴሎች ሞር መሰረታቸው የዲፕ ለርኒንግ አርክቴክቸር ነው እና ሶ ዲፍረንሳቸው ምንድን ነው ይሄኛው ሞሮ አድቫንስድ ቴክኖሎጂዎችን ይጠቀማል ማሽኖችን ለማስተማር ና ብቁ ለማድረግ በደንብ የአስተውሎት ከፐብሊቲያቸው ከፍ ያለ እንዲሆን ለማድረግ አድቫንስድ የሆነ ቴክኖሎጂን ይጠቀማል ማሽን ለርኒንግም ማሽን ለርኒንግ ላላቸው ቅድም የጠቃቀስኳቸው አልጎሪዝሞች የሚሰሩበት የተሻለ የሚሰሩበትን ቦታ አለ ነገር ግን አሁን ላይ ሞሮፍ ኮመን የሆነው የዲፕ ለርኒንግ ነው እና እንዴት ማሽኖችን እናስተምር በሚለው ብቻ ነው የሚለያዩ ዲፕ ለርኒንግ አሁን እንደ ቴክኖሎጂነት አሁን ላይ አብዛኛው ነገሮቻችንን እየቀየረው ይገኛል ለምሳሌ ለአብነት እንኳን አንድ የዲፕ ለርኒንግ አፕሊኬሽንን ወስደን ብናይ ኮምፒውተር ቪዥን አንዱ ፓርት ነው እንግዲህ አሁን ዲፕ ለርኒንግን ተጠቅመን ለምሳሌ ጤና ላይ እንኳን ስፔሲፊክ የሆነን የጤና ኤሪያውን ወስደን ነጀስት ህክምናው ላይ ብናይ በጣም ትልቅ የሆነ ነጦችን አምጥታ ለምሳሌ በፊት እነዚህ የሜዲካል ኢሜጂንግ እንግዲህ የሚባሉትን በኤክስሬ ወይ በኤምአርአይ ሰው ከተነሳ በኋላ እኔ እናንተ ያንን ኢሜጅ የምናነብ ባለሙያዎች ብንሆን እንግዲህ ጀስት ያንን ነገር አንስተን አይተን ነው እዛ ላይ ያሉትን ዴፊሽንሲዎች ለማንበብ የምንሞክረው ምንም እንኳን አንድ አይነት ሙያ ላይ ብንኖር በጣም በእርግጠኝነት የምናነበው ነገር የተወሰነ ዲፍረንስ ሊኖረው ይችላል አንተ የምታይበት አንግልና እኔ የማይበት አንግል የተለያየ ሊሆን ይችላል ይሄ ኮምፒውተር ቪዥን ንቢ ቴክኖሎጂን ጀስት አሁን ላይ በመጠቀም ማሽኖች እንግዲህ ያንን ኢሜጅ እንዲማሩት ሶ እነዚህ የሜዲካል ኢሜጆችን ለማንበብ ያንን ጀስት አስተምረ ናቸው ማለት ነው ማሽኖችን ጀስት አስተምረን አንደኛ ጥሩ በሆነ አኪሬሲ ማንበብ ይችላሉ እንግዲህ ጥሩ የሆነ አኩሬሲ ስለ መጀመሪያ ሞዴሉም ሲሰራ ትክክለኛ በሆነ ዳታ ባለሙያዎች በደንብ አኖቴት ባረጉት ዳታ መሰራት መቻል አለበት ለምን መጀመሪያ ስንሰራ የተለየ ዳታ ወይም ደግሞ ትክክል ያልሆነ ዳታ ከሰጠ ነው አውትፑቱም ጀስት እንደዛ ነው የሚሆነው ቢኮዝ እኛ ባስተማር ነው ልክ ነው ማሽኖችም የሚሰሩት ነገር ግን አስዩም አሁን በትክክል ተምሯል ጥሩ የሆነ ሞዴል አለን ኢቫሉዌት ታደርጉ ጥሩ የሆነ ሞዴል አለን ብለን ብናስብ ግን አንደኛ ካኩሬሲ አንፃር እኔም ላንብበው አንተም አንብቦ ማናችንም ብናነብ ትክክለኛ የሆነ ሪዛልት እናገኛለን ይሁን አንድ ኮምፒውተር ቪዥን በዲፕ ሰፖርት ተደርጎ ያመጣው አንድ ትልቅ አድቫንቴጅ ነው ሁለተኛ ለምሳሌ ይሄ ባለሙያ እንበልና ና የሆን የሆኑ አካባቢዎች በጣም ሪሞት የሆኑ እንግዲህ ወደ ገጠራማ አካባቢ ላይ ህክምናውን የሚሰጥ ሰው ባይኖር ሲምፕል ይህንን አፕሊኬሽን ቴክኖሎጂ ተጠቅመ ያንን የኤማራ ወይም ደግሞ የተነሳውን ኢሜጅ ቢያመጣልን ያንን ኢሜጅ ስካን አድርገ ያለውን ዲፊሽንሲ ጀስት ማወቅ ትችላለን የግድ ያ ሰው እዛ ጋር ባይኖር ያ ቴክኖሎጂ ሰውየውን ተክቶት መስራት ይችላል ማለት ነው ሰው ከተደራሽነትን በአንጻር ትልቅ የሆነ አፕሊኬሽን አለው ከአኪሬሲ ፕላስ ከተደራሽነትም አንጻር ማለት ነው በቀጣይ የተለያዩ አይነት ጀስት አፕሊኬሽኖች አሉት በተለያየ ኤሪያ ላይ ጀስት ብናይ ለምሳሌ ይህ ስፒከር አይደንቲፊኬሽን አሁን አንዱ ዲፕ ለርኒንግ መሰረት ቅድም ያልኩ የትራንስፎርመር አርክቴክቸር መሰረት አድርጎ የሚሰራ ነው ስፒከር አይደንቲፊኬሽን ማለት እንግዲህ ከንግግራችን ተነስቶ ማንነታችን የሚለይ ማለት ነው ይሄ አሁን የሆነው ቢካ ኦፍ ዲፕ ነው እግዲህ ዲፕ ላይ ኢምፕሊመንት በሚደረጉ አልጎሪዝሞች ነው ይሄ ለምን ይለያል እንግዲህ ብትል የተለያየ አፕሊኬሽን ይኖረዋል ከሰላምና ጸጥታን ከማስከበር አንጻር ከተለያዩ ነገር አንጻር የራሱ የሆነ ትልቅ አድቫንቴጅ አለው ሰው ቅድም ይክ የተወሰነ የተወሰናየን የስፒከር አይደንቲፊኬሽንን የተለያየ ቦታ ላይ እንግዲህ የተለያዩ ትልልቅ ኢቨንቶች እንደ ሀገርም ሊካሄዱ ይችላሉ ና ቮይስን ተጠቅሞ ያንን ሰው ጀስት አይደንቲፋይ ማድረግ መቻል አንዱ ትልቅ አፕሊኬሽን ኤሪያ ነው ሌላኛውና አሁን ላይ በጣም ትልቅ ሲግኒፊካንስ የሆነ እንትን እንግዲህ ኮንትሪቢሽን ያመጣው ይሄ የተፈጥሮ ቋንቋ ቅንብር የምንለው ወይም ደግሞ የናቹራል ላንጅ ፕሮሰሲንግ የምንለው ለምሳሌ ሲምፕል በሆነ ኤግዛምፕል እንኳን ብንወስድ የጂፒቲ ሞዴልን ጀስት ተጠቅመን አሁን የተለያዩ ስራዎችን እንሰራለን አለ በፊት በፊት የሆነ ሰው አንድ ሪሶርስን ለመፈ ሲፈልግ ወይ ቤተመጽሀፍት ይሄዳል። ወየሆነ ቦታ ላይ ሄዶ እንግዲህ ይፈልገው ሪሶርስ ፌች ያረጋል ያገኛል ከዛ ያነባል ነው ከዛ ትንሽ ደግሞ ጀስት ኢንተርኔት ምናምን ነገር ሲመጣ አብዛኞቻችን የመጀመሪያ አክቲቪቲያችን የሚሆነው ሄደን ኢንተርኔት ላይ ሰርች ማድረግ ነው አሁን ግን የሆነ ጥያቄ እንኳን ውስጣችን ሲፈጠር ጀስት ምንድን ነው የምናደረገው ቀጥታ ገብተን ቻት ጂፒቲ ሞዴሉን ነው ጀስት ብሮዘ የምናደረገው ብሮዘ የምናደረገው ና ይሄ ነገር በጣም ኤንኤልፒ ላይ የምንሰራቸው ስራዎች ኤንኤልፒ ላይ ትልቅ ለውጥ ነው ያመጣው የዲፕ አፕሊኬሽን አሁን ላይ በተለይ ኤንኤልፒ ላይ አሁን ቢያንስ ለምሳሌ ለበልና ኔ ሌላ ሀገር ከኢትዮጵያ ውጭ ወጥቼ የቋንቋ ችግር ቢኖርብኝና ና ከነዛ ሰዎች ጋር መግባባት ባልችል በአሁን ሰዓት ባለው ኮ ሲምፕሊ ፎቶን አንስቼ የሆነ ጽሁፍ ተጽፎ ቢሆን ፎቶን አንስቼ እኔ ማላቀው ቋንቋ ቢሆን ፎቶን አንስቼ ለሞዴሉ ብሰጠው አንደኛ ፎቶን ያነሳውን ፎቶ ተረድቶ ወደ ቴክስት ቀይሮት ያንን ላንጉጅ ምን እንደሆነ ተረድቶ እኔ በሚገባኝ ላንጉጅ ትራንስሌት አድርጎ ይነግረኛል ለምሳሌ ሆን አገር ሄጄ ጀስት እንግሊዝኛ ወይ አላቅም ወይም ደግሞ ቻይንኛ ጽሁፍን ማንበብ አልችልም አንስቼ ብሰጠው ያንን ተረድቶ ወደ እንግሊዝኛ ከንቨርት አድርጎ እኔ ወደምረዳው ላንጉጅ ይሰጠኛል ይሄ በጣም ትልቅ ትልቅ ጥቅም ነው ጀስት ያለው ከተግባቦት አንጻር ከኮሚኒኬሽን አንጻር እና ናራል ላንጅ ፕሮሲንግ ላይ ያመጣው ትልቅ ምርታ ነው ዚ ላንጅ ደንቲፊኬሽን ላይ ቴክስት ሳማራይዜሽን ላሁን የኤንኤልፒ ራሱ ስንል ወይም የተፈጥሮ ላንጅ ቅንብር የምንለው ራሱ በጣም ብዙ የሆነ ዲስፕሊን አለው ስሩ ላይ ና እያንዳንዱ አሁን ላይ ሞር ኦፍ ዲፕ ለርኒንግ በጣም ተጽዕኖ ካሳደረበት መስከ አንዱ ግን የተፈጥሮ ቋንቋ ቅንብር ላይ ትልቅ የሆነ አድቫንቴ ቢካዝ አሁን የምንጠቀምባቸው አገልግሎቶች ሁሉ የመጡት ቢኮዝ ኦፍ ዲፕ ለርኒንግ ነው ቻትቦት ላይ አለው ለምሳሌ እንበልና አንድ አገልግሎትን ለመስጠት አሁን ከዚህ በፊት ምንድነው የሚደረገው አንድ የሆነ አገልግሎት የሚሰጥ መስሪያ ቤት ቢኖር ስለዚ አገልግሎት ደንበኞች የሆነ ሰፖርት ማግኘት ቢፈልጉ ጀስት ምንድ ነው የሚደረገ ወይ ኮል ሴንተር አለ አይደለም እዛ ኮል ሴንተር ላይ ሰዎችን ታሰለጥናለ ስለሚሰጠው አገልግሎት ሰዎችን በደንብ ትሬን ታደረጋለ ከዛ ስልክ ይቀመጣል በዛ ስልክ እንግዲህ እየደወልን መረጃ እንጠይቃለን ይሄ ማለት ምንድን ነው ወይም እንዴት ነው የሚያስቸግረንን ነገሮች እንጠይቃለን ቻትቦት ላይ በዋናነት ጀስት እንግዲህ አፕሊኬሽኑ ምንድን ነው እነዛን ዲጂታል የሆኑ እንግዲህ አሁን እኮ ከሰው ሰውም ይለያያል አንድ ሰርቪስ የሆነ ችግር ገጥሞኝ ስደውል የሚያነሳው ኤክስ የሚባል ሰው ቢሆን ዋይ የሚባል ሰው ቢሆን የሚያነሱት የሚመልሱልኝ መልስ ራሱ የተለያየ ሊሆንሉ ይችላል አንድ አይነት ጉዳይ ቢሆንም ማለት ነውና ይሄ ግን ቻትቦት ሰዓት ጀስት የሚሰራ እንግዲህ ተመሳሳይ ለሆኑ ጥያቄዎች ተመሳሳይ የሆኑ ሪስፖንሶችን ፕሮቫይድ የሚያሉ ለምሳሌ እንበል አንድ ላንጅ ሞዴል ተሰርቶ አንድ ሲስተም ላይ ጀስት ኢንተግሬት ቢደረግ ማንኛውም ሰው ስለዛ ሰርቪስ ሪኩዌስት ቢኖረው ወይም ደግሞ ሪኳርመንት ቢኖረው ገብቶ መጠየቅ ነው ይሄ ነገር እንደዚህ ነው እንደዚህ ፈልግ የነበር እንዴት ነው ማገኘው ከጠየቀው ጥያቄ ጋር ተያዥነት ያለው ትክክለኛ የሆነ ጀስት መረጃዎችን ማግኘት ይችላልና እና ቻትቦት አንደኛ እንደ ሰውም አይደክምም አይሰላችም አንዴ በደንብ ቢውልድ ከተደረገ ስለዛ አገልግሎት እንግዲህ ዲጂታል ኤጀንት ሁ ኤጀንት ክሬት እናደረጋለን ከዛ በዛ ኤጀንት አማካኝነት ኮሚኒኬት ያደረጋል በጣም ትልልቅ ሰርቪሶችን ያቀላጥፋል እንግዲ ሁን እንደምናቃቸው ትልልቅ ድርጅቶችም ይጠቀሙበታል እና የቻት ቦት የሚባለው እሱ ነው ይሄም አንዱ የዲፕ አፕሊኬሽን ነው Terima <small> kasih telah menonton!